አዲስ አመት አስተሳሰብ እንግዲህ የሚያስረጃው ምንድን ነው ብለናል? ክርስቲያንን ኃጢያት ነው ብለናል። ከንስሐ ውጪ ሊኖር የሚችል ፍስሐ የለም፣ ካለም ደግሞ ለይምሰል ነው። ቆም ብለን እናስባለን። ለዚህ ጳጉሜ ትልቅ መሳሪያ ነው። አሁን ሚዲያዎቹን ስከፍት የማስታወቂያ ማዕተን ጋግቶ ይመጣልሃል። ማስታወቂያዎቹ በጠቅላላ የሚነግሩ ስለ ቁስ ነው። ከሌለ ክፍተት ይሰማሃል። ለንስሐ የሚሆነኝ የሚያድሰኝ ቀን እንዲሆን አድርግልኝ። መስከረም ሲመጣ በአበባ ማጌጡ በንስሐ ተመልሰህ በጽድቅ በትሩፋት ሥራ የምታጌጥበት ማሳያው ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መጪው አዲስ ዓመት ነው፣ አሁን እየተቀበለን ያለ ነው። አዲስነቱ በሁላችን መንፈስ ተጋብቶ አዲስ በሆነ አስተሳሰብ መልካም ስብዕና እንድንገለጥ የምንችልበትን ሁኔታ እግዚአብሔር ይፍጠርልን። እንኳን ደግሞ ከዘመን ዘመን አሸጋገረን። ዘመኑንም ደግሞ የሰላም የረድኤት መልካም ተግባር የምንፈጽምበት በመንፈሳዊ ሕይወት የምንነቃበት ለበጎ ስራ የምንተጋበት ያደርግልን ማለት ወዳለው ለመላው የዚህ ሚዲያ አድማጭ ተመልካች እንዲሁም ደግሞ ለመላው ሕዝበ ክርስቲያን አዲስ ዓመት አስተሳሰብ ነው። ደግሞም ለፍጥረት ነው። አዲስነቱ ለፍጥረት ነው። እንደምናውቀው እግዚአብሔር ፍጥረታትን ሲፈጥር ጊዜን አብሮ ፈጥሮታል እንጂ ስለ እግዚአብሔር ስናስብ ስለ ጊዜ አብረን አናስብም። እግዚአብሔር ከጊዜ ውጪ የሆነ የጊዜ ባለቤት ጊዜን የሰራ እሱ ስለሆነ ለእርሱ ጊዜ አይታሰብለትም። በዚህ ጊዜ ነበረ፣ በዚህ ጊዜ ደግሞ ብለን የምንገልጠው አይደለም። ፍጥረትን ሲፈጥር እለታቱን ጊዜያቱን አብሮ ፈጥሯል። ስለዚህ ጊዜ ለፍጥረት ነው ማለት ነው። በተለይም ደግሞ ለሰው ልጅ የሰው ልጅ በምድር ቆይታው ለሚኖረው ዝግጅቱም ደግሞ ለገነት ለመንግስተ ሰማያት የሚደረግ ዝግጅት ነው። ለዚህ ዝግጅት እንዲበጀው ተግባራቱን በጊዜ ሰፍሮ ምልልሱን በጊዜ ሰፍሮ በጊዜም ደግሞ ተዘጋጅቶ ወደሚጠቀለልበት ቀጣይ ህይወት እንዲጠቀለል የሚበቃበትን ሁኔታ እግዚአብሔር ሊሰራ ሲፈቅድ ጊዜን ለሰው ልጅ ፈጠረ። በዚህ ሐሳቤ ሆነን አዲስ አመት ወይ አዲስ ቀን ስንል ከዚህ በፊት እንኖር ከነበረው አይነት አኗኗር በአዲስ መንፈስ አዲስ መንፈስ የምንለው ያስረጀንበት ወይ ደግሞ እንድናረጅ ያደረገን ብሉይ የሆነ አስተሳሰብ ስለነበረ ነው። ብሉይ የሆነ ምልልስ ስለነበረ ነው። ብሉይ የሆነ ተግባር ስለነበረ ነው። አዲስ የሚያሰኘን ማለት ነው። ያም ማለት አየህ፣ ቀድሞ የሰው ልጅ ከእግዚአብሔር ሐሳብ ሲወጣ ሌላ እንግዳ የሆነ ሐሳብ ወደ አእምሮው ገብቷል።
እግዚአብሔር ከሰራለት ህይወት ሲወጣ ሌላ እንግዳ የሆነ ህይወት ተጋርጦበታል። ያ እንግዳ ህይወት፣ ያ እንግዳ ሐሳብ፣ ያ እንግዳ ድርጊት እርሱን ወደ ማስረጀት ወስዶታል። በሐሳቡም በድርጊቱም እንዲገረጅፍ አድርጎታል። ስለዚህ እግዚአብሔር ደግሞ የሰው ልጅ ጥሎ ስለማይጥለው የሰው ልጅ በጠቅላላ ተጠራርጎ ገነት መንግስተ ሰማያት እንዲገባ ፍላጎቱ ስለሆነ አዲስ የሆነ ሐሳብና ህይወት የሚናፍቅና ወደዛም እንዲዘረጋ ተስፋ የሚባልን ቅመም ንጥረ ነገር በውስጡ ተክሎ እንዲኖር አድርጎታል። ስለዚህ ስለ አዲስ ዘመን፣ ስለ አዲስ ቀን ስናስብ እያሰብን ያለነው ስለምንፈስበት ጊዜ ነው። ስለምንኖርበት ጊዜ ነው። ያም ደግሞ ለሰው ልጅ የተቆጠረ የተሰፈረ ነው። ቅዱስ ዳዊት ምን አለ? የሰው እድሜው ቢበዛ 70 ነው አለ። ከፍ ካለ ደግሞ ምንድን ነው አለ? 80 ነው አለ። ከዛ ያለፈው ግን ድካም ነው። አይምሮ ይዘላል፣ ሰውነቱ ይዘላል። ለማሰብም ማንኛውንም ደግሞ ተግባር ለመፈጸምም የሚበቃበት አይነት ሁኔታ አይሆንለትም ማለት ነው። ይገረጅፋል። ይሄንን ድካም ደግሞ የሚፈቅድ የለም መጠቅለልን እንጂ ከዚህ ድካም ማረፍን እንጂ። ከሰው አንጻር ጊዜን ስናስብ ሰው ከፊቱ የሚጠብቀው ከዚህ ዓለም ቆይታው የሚያልፍበት ቀን አለ። ትግሉ ከዛ ቀን ጋር ነው። ትግትጉ ከዛ ቀን ጋር ነው። እሱም ሞት ይባላል። ቅዱስ ዳዊት እድሜ አንጻር በተደጋጋሚ ከእግዚአብሔር ጋር ይነጋገር ነበር። በተለይ በዚህ በመዝሙር 101 ላይ እግዚአብሔር ምን ይለዋል? የዘመኔን አንስተኛነት ንገረኝ ይለዋል። አየ፣ ቀድሞ ባለው መዝሙሩ ላይ የሰው እድሜው ስንት ነው አለ? 70 ነው፣ ከፍ ካለ 80 ነው አለ አይደል? ይሄው አባት የዘመኔን አንስተኛነት ንገረኝ ይለውና ምን ይላል? በዘመኔ እኩሌታ አትወሰደኝ ነው። ከዚህ ተሰፍሮ ተቆጥሮ ከተቀመጠለት ቀን ደግሞ እኩሌታ አለ ማለት ነው። እኩሌታው አየህ፣ ቅዱስ ዳዊት ለምንድን ነው አትወሰደኝ የሚለው? በዘመኔ እኩሌታ አትወሰደኝ። አየህ፣ እዛ እኩሌታው ላይ አርጅቻለሁ ማለት ነው። እንግዲህ የመጣሁበት መንገድ ያስረጀኝ ነው። እንግዲህ የሚያስረጀው ምንድን ነው ብለናል? ክርስቲያንን ኃጢአት ነው ብለናል። መንፈሱን የሚያስረጀው፣ ህይወቱን የሚያስረጀው ኃጢአት ደግሞ መቆሸሽ ነው። ኃጥ አመፀኛ ነው። በማን ላይ ያመፀ? በእግዚአብሔር ላይ ያመፀ። በእግዚአብሔር ላይ ሲያምጽ መንፈሱ ትቆሻለች። ሰብአዊ ክብሩን ያጣል። ተፈጥሯዊ ማንነቱን ያጣል። ከተፈጥሯዊ ስሪቱ ከተሰራለት አላማ ውጪ ይሆናል። ስለዚህ በዛ መንገድ ስላሳለፍኩኝ ሳልታደስ ነው የሚለው እንግዲህ ቅዱስ ዳዊት። ሳልታደስ ወደ አዲስ ማንነት ሳልመጣ አትወሰደኝ። እንግዲህ ይሄንን ይዘን ነው አዲስ ቀን የምንለው።
አዲስነቱ ምን ይላሉ አባቶች? እድሜ ለንስሐ፣ ዘመን ለፍስሐ። ንስሐው ነው ፍስሐን የሚያመጣው። ከንስሐ ውጪ ሊኖር የሚችል ፍስሐ የለም። ካለም ደግሞ ለይምሰል ነው። ውስጣዊ የሆነ ደስታ አየ ከመንፈስ ፍሬዎች አንዱ ፍስሐ ነው። ደስታ ደስታው የሚመጣው ደግሞ ከእግዚአብሔር ጋር በመኖር ነው። በእግዚአብሔር ሐሳብ ማዕቀፍ ውስጥ በመሆን ነው። ከዛ ውጪ ከዛ በአፋ ለሆነ ደስታ የለም። የጤዛ መልክ ያለው ደስታ ነው አለም ከተባለ ደግሞ እሱም ደስታ አይባልም። ስለዚህ አዲስ ቀንን አዲስ ዘመንን አዲስ ዓመትን ስናስብ ከእግዚአብሔር ጋር ሊኖረን የሚገባውን ቁርኝት ታሳቢ ያደረገ ነው። ካንተ ርቅ ያለው በሕግ ጥላ ውስጥ አይደለም ያለሁት። ኃጢአት ገዝቶኛል፣ አሸንፎኛል። ስለዚህ ይሄ የምትሰጠኝ ቀን እድሜ ለንስሐ እንዳሉት ለንስሐ የሚሆነኝ የሚያድሰኝ ቀን እንዲሆን አድርግልኝ። እንደዛ ምስኮን ድረስ አትሰደኝ ነው የሚለው ቅዱስ ዳዊት እኮ። በዘመኔ ኩሌታ አትሰደኝ፣ ወደ አንተ ሳልመለስ ንስሐ ሳልገባ ሳልታደስ ሳልነጻ አትሰደኝ። ቀኑ ከዚህ አንጻር ነው፣ ይህንን ታሳቢ ያደረገ ነው። እንግዲህ የሰው ልጅ ደግሞ አየ ተፈጠረ ልክ ስትወለድ ይላሉ ፈላስፎቹ፣ ወዴት እያዘገምክ ነው? ከፊት አለ ወዳል ነው ሞት እያዘገምክ ነው ማለት ነው። እንግዲህ ለሰው እድሜ የተቆጠረለት አልነበረም በፊት አይደለ? አሁን እንግዲህ በሊቃውንቱ ትርጓሜ እግዚአብሔር ሰውን ፈጠረ፣ 1000 ዓመት በገነት ኖሮ ከዛ በኋላ ታድሶ ወደ መንግስተ ሰማያት ይገባል። እንደዛ አልቻለም። ከ7 ዓመት ማለፍ አልቻለም አዳም። ከዛ በዚህ ዓለም ስንት ዘመን ኖረ? 930 ዘመን ኖረ አይደል? ከሱ አብልጦ ይኖረ አለ 960 ይኖረ ማቱሳላ አለ። እድሜህን እንደ ማቱሳላ ያድርገው ይላሉ አንዳንድ ሰዎች። እድሜ ብቻ ሰው አያደርግም። ሰው የሚያደርገው አስተሳሰብ ነው፣ ህይወት ነው። እድሜ ብቻውን ያጠፋል? አየ ለንስሐ ከሆነ እድሜ ይስጥህ። ግን ደግሞ ከዚህ ከዘመን መለወጫ አንጻር ኖህን ልናነሳው እንችላለን። የኖህን ዘመን ከኖህ ዘመን በኋላ የሰው እድሜው 120 ሆነ ብሎ ይቆጥራል መጽሐፍ ያስቀምጣል። የኖህ ዘመን ላይ አየ ሰዎች የነበሩበት የኃጢአት ልማድ ነበር። እንዲመለሱ አሳሰባቸው እግዚአብሔር። በጭራሽ እምቢ አሉ። ምድር ሊያጠፋ ፈለገ እግዚአብሔር ወሰነ። እንደውም ሰውን በመፍጠሩ ተጸጸተ ይላል መጽሐፉ። ይገርማል። በሰው ላይ ያዘነ ነው። በኃጢአቱ የተነሳ ለሚመጣበት ጥፋት አዘነለት። እሱም ላይ በማመፁ የተነሳ አዘነበት ነው፣ ተጸጸተ። ኖህ መርከቡን እንዲሰራ 120 ዘመን ዓመት ተሰጥቶታል። ስንት ዘመን ተሰጠህ ብሎ ሲጠይቁት 120 እንዴ፣ እስከዛማ እኛ እንጨፍራለን እንዝናናለን ነው ያሉት። ከምን ጋር ያነሳሁት ይሄንን እድሜ እንደ ማቱሳላ ብለው ሰዎች የሚሉትን ሀሳብ ይዤ ነው። ስለዚህ ምንድን ነው አየህ፣ እድሜው ከኃጢአቱ የተነሳ እየቀነሰ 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 መጥቶ ነው ቅዱስ ዳዊት የደረሰበት 70 እና 80 ላይ የመጣው ማለት ነው። ከሱም ደግሞ እኩሌታ አለው። እዛ እኩሌታ ድረስ ጥፋት አጥፍቻለሁ ነው የቅዱስ ዳዊት ሀሳብ። ስለዚህ ልታደስ ይገባኛል። ካልታደስኩ ከአንተ ጋር ሊያኖረኝ የሚችል ህይወት አይደለም ያለኝ
ስለዚህ የአዲስን ቀን መምጣት የዘመንን መባት ስናስብ ማሰብ ያለብን የመጣንበትን እኩሌታ ነው። ቆም ብለን እናስባለን። ስለዚህ ጳጉሜ ትልቅ መሳሪያ ነው። ቆም ብለን እናስባለን። እንገመግማለን። ገቢ ወጪ ክሮስ ቼክ እናደርጋለን። ትርፍ ኪሳራ እናሰላለን፣ እናመዛዝናለን። ከዛ መሸጋገር ይመጣል ማለት ነው። አዲስ ዘመን አዲስ አሮጌ የሚያሰኘው ከኛ ህይወት አንጻር ነው። ቀኑማ ምን ጠባ ያለው ለራሱ አዲስ አሮጌ የሚያሰኝ ቀን ቀን ነው በራሱ። ሐሙስን ምን ብታደርገው ነው ሐሙስነቱን የሚያጣው? ሐሙስ ሐሙስነቱ ቅዱስነቱ በእለቱ የፈጸምከው ተግባር በተፈጸመበት ተግባር ነው። ስለዚህ አየ ጳጉሜ 5 ወይ ጳጉሜ 6 ላይ ቆመ የነበርከው ሰው መስከረም አንድን ስትረቅ ያው ማንነት ላይ ያው አስተሳሰብ ላይ ያው ድርጊት ላይ ለማድ ላይ ከሆንክ አዲስነቱ ምኑ ላይ ነው? ስለዚህ አዲስ የሚያሰኘው ያንተ ለውጥ፣ ሽግግር የሚያሰኘው ያንተ እርምጃ፣ ያንተ ወደፊት መጓዝ። ወደፊት ወደማ ወደ እግዚአብሔር ፈቃድ፣ ወደ እግዚአብሔር ሐሳብ። እንደ ክርስቲያን አዲስ ዓመት ሲባል አዲስ ቀን ሲባል ይሄ ታስቦ ይከበራል። እንዴታ ይዞ ይመጣል እንጂ እሱ ምንድነው? መታደስ ነው። በምን መታደስ? በህይወት። አዲስ ቀን ማለት አዲስ ድል ማለት ነው፣ ወይ ደግሞ ሌላ ድል ተጨማሪ ድል ማለት ነው። የምን ድል? የንስሐ ድል። የምን ድል? ወደ እግዚአብሔር የመቅረብ ድል። የምን ድል? መልካም ስራ የመስራት ድል። በረከት ትሩፋት የማድረግ ድል። የጸጋ ድል አለን እኮ ቅድም። አየ ጳጉሜ ላይ ቆመን መስከረምን ለመርገጥ ስናስብ ስንመኝ ምናወራርደው ሂሳብ አለ። ከወጪ ገቢ ከትርፍ ከሲሳራ ስንገመግም፣ አሁን ብዙዎቻችን እንደዛ አይነት ልምድ የለንም እንጂ ስንገመግም የብዙዎቻችን ህይወት ኪሳራ ያሳያል፣ ውድቀት ያሳያል፣ የነበረንን ማጣት ያሳያል። ምክንያቱ ኃጢአት ነው። ምክንያቱ ከእግዚአብሔር ፈቃድ በአፋ መሆን ነው። ምክንያቱ የእግዚአብሔርን ሕግ መዘንጋት ነው። ስለዚህ ኪሳራ ካሳየ አዲሱን ቀን የምንናፍቀው ሲነጋ ንስሐ ገባለሁ፣ ሲነጋ ወደ ንስሐ አባቴ ሄዳለሁ፣ ጉዴን ዘርዝሬ ነውሬን እንዲያጥብልኝ የቆሸሸው መንፈሴን የቆሸሸችውን ነፍሴን እንዲያነጻልኝ እግዚአብሔር እግር ስር ወድቃለሁ። የትህትና ሽቶ አፍስሼ ራስን የመግዛት ቁርጥ አቋም ላይ ሆኜ እንደዚህ ብለህ ስታስብ ትልቅ እድል ነው በክርስቲያን አዲስ ዓመት። ስለዚህ ቤተክርስቲያን ደግሞ ምን አደረገች? አለየ እኛ እኮ በዓላትን የምናከብርበት መሰረታዊ ምክንያት ምንድን ነው ያልከኝ እንደሆነ በዓሉ በሚከበርበት ቀን ላይ የሆነውን ነገር እያሰብን
ያ የሆነው መልካም ነገር ባረቤት እንድንሆን እኮ ቅዱስ ዮሐንስ እንደዋለ ማን ነው ቅዱስ ዮሐንስ መጥምቀ መለኮት ምን አይነት ህይወት ነበረው የምስክርነት የመንገድ ጠራጊነት ጎርበት ባጣው ነው ማቅናት በምን በትምህርት በሥራ በመስክርነት ለምን መስክሩ ለእውነት ለብርሃን አረ እሚናፈቅ መሲህ ነበር ስለዛ መሲህ ማንነት እየመሰከረ ለመሲሁ ትምህርት ደግሞ የበጀ የተስማማ ልቦና እንዲኖር በትምህርት ያለሰለሰ ነበር የነሳ ጥንቀት ይያጥመቅ መጥመቅ ነው ህይወቱ ለእግዚአብሔርና ለእግዚአብሔር ብቻ መጥመቀ መለኮት መሰጠት የተሰጠ ለምን ለተሰጠው ተልእኮ ለተሰማራበት ተልእኮ ለተቀመጠበት ዓላማ ስለዚህ ክርስቲያን ቅዱስ ዮሐንስን ሲያከብር የዚህን ታላቅ አባት በረከቱ ይድረስና ህይወት ገንዘቡ ለማድረግ እየተመኘ የናፈቀ እንዲሆን ለቱም ሳይየመች በዛ ስለሱ ይማራል ስለሱ ይሰማል አብዝቶ ህይወቱ እንዲዋሃደው ልቦናውን ከፍቶ ትምህርቱን ይሰማል ያደምጣል አምላከ ቅዱስ ዮሐንስ እንደ ቅዱስ ዮሐንስ ለእውነት መስካሪ እንደ ቅዱስ ዮሐንስ ጻድቅ እንደ ቅዱስ ዮሐንስ ለተሰማራውበት ተልእኮ ታማኝ እንዲሆን አድርገ ያለ ይለምናል ማለት ነው። የትልቅ እድል አይደለም? እንቁጣጣሽ እንግዲህ ከሄ ደግሞ ከንግስት ሳባ ጋር ተያይዞ የሚተረክ ታሪክ አለው ትውፊት አለው አይደል? አይ እቺ ሴት ደግሞ ምን ነበረች? ጥበብ ናፋቂ ጥበብ አድናቂ እግዚአብሔር ለሰለሞን የሰጠውን ጥበብ ለመስማት ለማየት ጥበብን ፍለጋ የሄደች መጽሐፍ ደግሞ ክርስቶስ ራሱ የነሰጠ ነው። እግዚአብሔርን ማወቅ ጥበብ ራሱ ባለቤቱ እግዚአብሔር ጥበብስ መድኃኒት ነው እቱ ይላል ቅዳሴያችን። ጥበብስ መድኃኒታችን ነው። በስጋው መቆረስ በደሙ መፍሰስ የተቤዣ ይህንን ጥበብ ናፍቃ ነው የሄደችው እኮ። ለዚህ ነው እኮ ክርስቶስ የሚያደንቃት። ይሄ ጥበብ ደግሞ የሰለሞን ህይወት ላይ ምልክት ይሰጥ ነበር። በምሳሌ በምልክት ተቀምጦ ነበር። እሱም እግዚአብሔርን ማምለክ እግዚአብሔርን ማወቅ ነው። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል መፍቀር የጥበብ ሰለሞን። የእውቀት ሁሉ ቁንጮ እግዚአብሔርን ማወቅ ነው ይላል። ስለዚህ ይችን ሴት ስታስብ ይሄንን ታስባለ ጥበብን ተናፍቃለ ማለት ነው። የጥበብ ሰው ለመሆን በዓለም ላይ ለመጠበብ በመንፈሳዊነት ለመጠበብ በእግዚአብሔር ቃል ለመጠበብ ታስባለ ማለት ነው። እዚህ ላይ ቆመ እንጂ እኛ እንደለምድ ነው ዶሮና በጉን ያገላበጠ በፈንዲሻው መስፈንጠር እየተዝናና በአበባ ይሁሽ ጭፈራው ጊዜያዊ ስሜታችንን ያስተማመን በመብላት በመጠጣት ፍሳሐ مناሳልፎ አይነት አይደለም አይደለም አያ ዋናው መሆን ያለብንን ጉዳይ መሆን ሲያቀተን በዘለማድ
እኛ ማድረግ የምንፈልገውን በማድረግ ልምምድ እናሳልፈዋለን። ለዛ ነው የሚጠፋን፣ ውሉ የሚጠፋን፣ የበዓል ውል የሚጠፋ ነው። በበዓሉ መድመቅ ሲገባን በዓሉን እናደምቃለን፣ ሴሪሞኒያል እንሆናለን ማለት ነው። አየህ፣ ከዚህ አያይዞ ሚዲያውም ምኑ ወደዚህ አይነት ሴሪሞኒያል ቅኝት እንድንመጣ የአዲስ ዓመት ኤክስፖ ኤግዚቢሽንና ባዛር ምናምን ቁስ ስብከት ላይ እንሄዳለን። በጊዜው መታደስ፣ በእድሜው መታደስ፣ እድሜውን ለንስሐ መጠቀም፣ ከዛ ፍስሐ ማድረግ ሲገባን ቤታችን በቀለም እናድሳለን። አዳዲስ ቁሳቁስ እንገዛለን። ዳቄምት በቄጠማው ልምላሜ ደረቅ መንፈሳችን፣ በመንፈሳዊነት የደረቀች ነፍሳችን የምትጽናና ይመስለናል። ለምለሙን ቄጠማ እየረገጥን ደረቅ የሆነ ስብዕናን ይሸነግላል። ለዛ ነው የኛ በዓል እንጂ ትልቅ በረከት አለ፣ ትልቅ እድል አለ ለመወንጨፍ። ስፕሪንግ ቦርድ በለው የዛ በዓል ላይ ቆመን ተወንጭፈን ኖ እስካሁን የመጣውበት መንገድ የስህተት መንገድ የጥፋት መንገድ ነው፣ እግዚአብሔርን አሳዝኛለሁ፣ ይሄ እድል ትልቅ እድል ነው ለኔ፣ ከነበርኩበት ማጥ ልወጣ ይገባኛል፣ ከድርጊቴ ልታቀብ ንስሐ ልገባ እግዚአብሔርን ልቀርበው ሊቀርበኝ ይገባል ብለን የምንወስንበት ስፕሪንግ ቦርድ ሊሆነን ይገባል ነበር። እንደዚህ ከዚህ በላይ ድ ሂሳብ ስታወራር እንደዛ አይደለ? አሁን እንደ ንግድ ስታስቡ ምንድን ነው የሚባል ኢንካም ስቴትመንት የሚባል እዛ ውስጥ ምንድን ነው ሳይንሱ፣ ወጪ ገቢህን ታሰላለህ። ያወጣኸው ወጪ ሪዝናብል ነው አይደለም፣ ኦዲት ታደርጋለህ። አሳማኝ ነው። እንደገና ምንድን ነው አሁን ራሱ ውጫዊ ውስጣዊ ኦዲት አለው አይደለ? አንድን ካምፓኒ ወይ ድርጅት ኦዲት ሲያደርግ ውስጣዊ ድርጅቱ ምንድን ነው እያለባበሰ ማን ነው ውስጣዊ ኦዲቱ እያለባበሰም አንዳንድ ስህተቶችንም እያለፈ ኦዲት ሊያደርግ ይችላል። እሱ ኦዲት ምንድን ነው አያረካህም፣ ከዛ ለውጫዊ ደግሞ ትሰጣለህ፣ እሱ ደግሞ ሌጋላይዝ ያደርግልሃል። በየትኛውም አካል የሚኖርህን ቅቡልነት ያረጋግጥልሃል ማለት ነው። በዛ ልትወስዱ ትችላለህ። አሁን አንተ በራስህ ራስህን ስትገመግም አንዳንድ የገዘፉ ስህተቶችን በቃ ምክንያት ፈጥረህላቸው ከዚህ ከዚህ የተነሳ እኮ ነው እነኝን ያደረጉት። ልክ ደረሰኝ ያላቀረብክበትን ምክንያት ስታቀርብ ደረሰኝ ስለሌለው የአገልግሎት ወይ እቃው የገዛውበት እንደምትለው አይነት ማለት ወይ ደግሞ ምን እናስቀምጣል ደረሰኝ የሌላቸው ወጪዎች እንደዚህ አይነት ምክንያት ለራስ ስትሰጣለ ማለት ነው። በዚህ ጊዜ ምክንያት እንደዚህ አድርጌ እንደዚህ ማለት እሱን ወደ ንስሐ አባት ጋር ስትወስደው አንተ ምክንያት አድርገህ ለራስ ኮምፕሮማይዝ አድርገህ እንደ ጥፋት አልቆጥረውም ያልከውን ነገር ንስሐ አባት ሲሰማ ቀኖና የሚያስፈልገው እንደሆነ አውቆ ቀኖና ይሰጥሃል። ያ ቀኖና ስትፈጽመው ምን ያደርግሃል? በንስሐ መሰረተ ሀሳብ መሰረት ቀኖናው ያድሳል ማለት ነው። መንፈሱ ይታደሳል። ስለዚህ የምታስበው ነገር ከዚህ አንጻር ነው የሚሆነው።
እነኚህ ሳደርጋቸው የመጣኋቸው ነገሮች ተገቢነት የላቸውም። ስለዚህ መተካት መቻል አለባቸው። ለለምዳቸው በከበዱኝ ነገር ግን መንፈሳዊነቴን በሚሰሩ ክርስቲያናዊ ህይወቴን በሚያርቁ ወደ እግዚአብሔር በሚያቀርቡኝ ቅዱሳንን እንደመስል በሚረዱኝ ተግባራት፣ ሐሳቦች፣ ንግግሮች መታረቅ አለብኝ፣ መቀኘት አለብኝ ወደሚል እንድትመጣ ታስባለህ ማለት ነው። ያንን ልምምድ ገንዘብ ለማድረግ ምን ታደርጋለህ? ሀያ ብለህ እንድትጀምር እድል ይሰጥሃል ማለት ነው። ሀሳብ ነው ያልነው፣ ለዛ ነው ሀሳብ እኮ ነው አይደል? አስተሳሰብ ነው አዲስ ዓመት እንጂ ሆነ የሚታይህ ግዘፍ ነስቶ የሚታይህ ግዑዝ ነገር አለ? አዲስ ዓመት ስትል ቀንን ታየዋለህ፣ ሐሙስን ታየዋለህ፣ እሁድን ታየዋለህ። እሺ ዘመነ ማቴዎስ አልፎ ዘመነ ማርቆስ መጣ፣ ታየዋለህ። ምንድን ነው ሀሳብ ነው። ድርጊት ከምን ይመጣል? ከሀሳብ ይመጣል። ለዚህ ነው አየህ ፈላስፎች ሰው ሀሳቡ ያህላል ይመስላል። መጽሐፍ ምን ይላል? እግዚአብሔር ለፍጥረቱ በፍጥረቱ ይታወቃል። እንግዲህ አሁን ከሰው ውጪ ከመላእክት ውጪ ያሉትን ፍጥረታት ስናይ አንዱ እግዚአብሔር የፈጠረበት ዓላማ ይላሉ ሊቃውንቱ፣ ለአንክሮ ለተዘክሮ ነው። አንክሮ ትገረምበታል እግዚአብሔርን ከሀሊነት ኤልሻዳይነት ጥበቡን ትገረምበታል። ከዛ እግዚአብሔርን ታዘክራለ ማለት ነው፣ ታስባለ። እንደዚህ ወቅት እየጠበቀ የሚለመልም እንደዚህ ተራራውን ሜዳውን የሚያስጌጥ ደግሞ አየህ፣ አበባ ስታየው ይማርካል። ለአይን ምግብ ነው። አይን ያየውን ደግሞ ለመንፈስ ያቀብላል። መንፈስ ተመግቦ ይረካል። ይህን ስንል በዓለማዊ አስተሳሰብና ፍትወት አይደለም፣ በመንፈሳዊ። በዛ ውስጥ ምን ትላለህ? አቤት እግዚአብሔር ይርዳል። አደይ አበባው ይላል ዳርጎም ያስጌጠው ምን አይነት ውበት ነው! እንዲህ ያለ ውበትን የሚፈጥር እሱ እንዴት የተዋበ ነው! እንዲህ ያለ ንጹህ መዓዛው ደስ የሚል አበባን የፈጠረ እሱ መዓዛው እንዴት ያለ መዓዛ ነው! ውበቱ እንዴት ያለ ንጽህናው እንዴት ያለ ነው! አመሰገንከው ማለት አይደለም ትላለህ፣ ደግሞ አውጥታለህ። እንደዛ ብለህ ተመስገን። በቤተ ክርስቲያን በተለያየ ጸሎት ላይ የወንዙን ሙላት፣ የጽጌያቱን ፍካት፣ ልምላሜውን፣ አጠቃላይ አራዊቱን አዋፍቱን እያነሳ ምስጋና ያቀርባል እግዚአብሔር እንዴ! ቅዱስ ዳዊትም እኮ በመዝሙር 135 ላይ ዘገብረ ሰማያዊ ምድር፣ ሰማይና ምድር ብቻውን ፈጠረ ብሎ ቸርነቱን ያነሳል። ቁሩም ፀሐዩን ጨረቃ ከዋክብትን አእዋፍትን እያነሳ ያመሰግነዋል።
አባ ጊዮርጊስ ዘጋስጫ በሰዓታት ድርሰቱ ላይ ይሄን ያነሳ ቅዱስ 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 እያለ እግዚአብሔርን ያመሰግናል። እነኚህ የቤተ ክርስቲያን አስጌጭ የሆኑ ሊቃውንትን መሳሪያ ይዛ ደግሞ ቤተ ክርስቲያን መሰንቆ ሆና ቋሚያውና ራሷ ከዛ ደግሞ እግዚአብሔርን ታገኝበታል። እንደማ እንደ አበ ብዙሃን እንደ አብርሃም ከጣዖት አፍ አምላኪ ቤተሰብ የመጣ ነው። አንድ ጊዜ ጣዖት የሚመለከውን ጣዖት እኮ አባቱ የሰራለትን ጣዖት ሊሸጥ ይዞ ወጥቶ ይሄ እጅ እያለው ማይዳስስ አይን እያለው ፍንጫ እያለው ማያሸት እንዴት አምላክ ሊሆን ይችላል ብሎ ሰባብሮ ጥሎ ወጥቶ እግዚአብሔርን ፈለጋ። ፈጣሪ እሳት ነው ሲል እሳት አለመሆኑን ሲያረጋግጥ፣ ውሃ ነው ሲል ውሃ አለመሆኑን ሲያረጋግጥ፣ ንፋስ ነው ሲል ንፋስ አለመሆኑን ሲያረጋግጥ፣ ፀሐይ ነው ሲል ፀሐይ አለመሆኑን ሲያረጋግጥ ምን አለ? አምላከ ፀሐይ ተናበበኝ፣ የፀሐይ አምላክ አናግረኝ፣ የፀሐይ አምላክ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ይልሃል። አባ ሕርያቆስ ደግሞ አማናዊ ፀሐይ ብርሃን ሆኖ ለዓለም የሚያበራበት፣ ሙቀት ሆኖ ዓለምን የሚመግብበት አምላከ ፀሐይ ተናበበኝ፣ የፀሐይ አምላክ አናግረኛል። በምን ተመራምሮ? በፍጥረቱ። ስለዚህ እኔና አንተም አደይ አበባ ፍለጋ ወደ መስክ ስንወጣ ወይ ደግሞ እዚህም ሆነን ስናይ ሽቅብ ፎቆቹ ካልከለከሉን ማለት ነው። ባለመስታወት አብረቅራቂ ፎቆቹ ካልከለከሉን እና መብራቶቹ ካልጋረዱን ስናይ ምን ይመጣል? ይሄ የቅዱስ የአበ ብዙሃን የአብርሃም ጻድቁ አብርሃም ሀሳብ ይመጣል በአእምሮ ሊመጣም ይገባል። ይሄና አደይ አበባ በዚህ መስክ ላይ ያለበስክ ተራራውን ያስጌጥክ እግዚአብሔር ተመስገን። እንደዚህ እንደ አበባ ሕይወቴን አሳምረው፣ ተራራውን መስኩን እንዳስጌጥከው በቃልህ ሕይወቴን አስግጠው፣ እኔም እንዳጌጥ መዓዛዬ እንዳበባው እንዲመችህ፣ ለሰው እንዲመች። ለሰው ሲመች ነውና ለእግዚአብሔር የሚመቸው። ለሰው ያልተመቸ ለእግዚአብሔር ሊመች አይችልም። በመንፈሳዊ ሕሳቤ ምክንያቱም በሰው ጥቅም ላይ ነው የእግዚአብሔር ፈቃድ የሚሰራው። የሰው ጥቅም ደግሞ ሰርቶ ሰርቶ ወስዶ ወስዶ ለመንግስተ እግዚአብሔር የሚያበቃ ሲሆን፣ ከእግዚአብሔር ጋር የሚያኖር ሲሆን፣ ከቅዱሳኑ ህብረት የሚደምር ሲሆን። ስለዚህ ዝም ብሎ እንደው ለስላሳውንም አልኮሉንም ይዞ ወጥቶ መስኩ ላይ ለመራጨት አይነት ያለውን መዝናናትና ጉብኝት ይዘህ በዛ መንገድ ለውጥ ይመጣል አይሆንም። ይሄ ቤተክርስቲያን ምስጋናዋ፣ አገልግሎቷ፣ ስርዓቷ፣ አምልኳ በወቅቱ የተሰፈረ ነው አይደል? መስከረም ላይ ሲመጣ እንዴ ቀኑን እኮ ትከፋፍለዋለች። አሁን ስንት ወቅቶች አሉ? አራት አይደለ? በእነኛ አራት ወቅቶች የምታመሰግንበት ምስጋና አለ እግዚአብሔርን። ከዛ ደግሞ በነኚህ አራት ወቅቶች ተፈጥሮን መሰረት አድርጋ ስታመሰግን ከዚህ ከተፈጥሮ ውደት ውስጥ የሰው ልጅ ሊወስደው የሚገባ ትምህርት እንዳለ እያሳሰበች ነው።
መስከረም ሲመጣ ክረምቱ ምን ይሆናል? ይወጣል። ሜዳውና ጋራው በአበቦች ያጌጣል። አይደል? ክረምት ጨለማ ነው። ክረምት በኃጢአት ያሳለፍ ነው የጨለማ ህይወት። መስከረም ሲመጣ በአበባ ማጌጡ በንስሐ ተመልሰህ በጽድቅ በትሩፋት ሥራ መታጌጥበት ማሳያው ነው። ተዘክሮ አንክሮ ማለት ይሄ ነው እንዴ? አበባው እንደ ወቅቱ እንደዚህ ተቀይሮ ያ ሁሉ ጭቃ አልፎ ጨለማው ተወግዶ አበባው ሲስቅ እንዴ የፍስሃ ማሳያ እኮ ነው። የደስታ ሲስቅ አንተ እኔ ህሊናችን ካል በጨለማ ህይወት ልምምድ ውስጥ ቆያለው ብሎ ሙጭጭ ካላለ በስተቀረ በንስሐ ተመልሶ ደስታን ገንዘብ ማድረግ የማይፈልግበት ምክንያት ምንድን ነው? ሰው አለመሆን እንጂ ሰው ለመሆን አለመፈለግ እንጂ። ስለዚህ ወደ መስክ ሲወጣ አደይ አበባ ሲያይ ዝም ብሎ ደስታ ዝም ብሎ ሐሴት አይደለም። ቅድም እንዳልኩት በዘፈን በሁካታው ለዛም እናሳልፍኩ። ዘፈኖችም አሉን እኮ ለአዲስ አመት መቀበል አበባ አጊጦ ምናምን ይላሉ ዘፈኖቻችንም። አሻሻ ገዳሜ እያለም ቅድም እንዳልኩት ኤግዚቢሽንና ባዛርም አለ። ምንም ደግሞ አለ ኮንሰርት አለ። እነኚ የባሰ ከጭቃ ውስጥ ላለመውጣት ነው እኮ አየኛ ትግላችን። ጭቃውን ላለመተው፣ ጨለማውን ላለመተው፣ ዶፉን በረዶን ላለመተው በቃ እዛ ውስጥ መኖር ነው እንፈልገው። ግን ራሳችንን በምን እንሸነግላለን? በስጋዊ ደስታ፣ በዓለም አባባያዎች፣ በእንኳን ደስ አደረሳችሁ መልእክቶቻችን ራሱ እንደዛ እኮ ነው። አይ አሁን ሚዲያዎቹን ስከፍት የማስታወቂያ ማተንጋግቶ ይመጣላል። ማስታወቂያዎቹ በጠቅላላ የሚነግሩ ስለ ቁስ ነው። ከሌለ ክፍተት ይሰማል። እኔ አሁን ቤት ተከራይ ነኝ። የሪል ስቴት ማስታወቂያ ማአት ቴሌቪዥን ከብቼ እያየው እየተንጋጋ ሲመጣ የሚነግረኝ ክፍተቴን ነው፣ የራሴ ቤት ማጣቴን። እንዴት ሙሉ ደስታ ሊኖረኝ ይችላል? አየህ፣ ዓለም መንገዱ ይሄ ነው። ግን የሚመቸኝ ደግሞ ያ ነው። አየህ ምን ጥርጥር አለው? እንዳልኩት እኮ ነው። አየህ ግን ልንዘነጋው የማይገባው ነገር እግዚአብሔር በስጋም በነፍስም እንድንደሰት የማይፈልግ አምላክ አድርገን እንዳናስብ መጠንቀቅ ያስፈልጋል። ፍስሐው ያስፈልጋል። በመብላት መጠጣት የሚኖረውን ደስታ እኮ እግዚአብሔር አይጠላም። ግን አግባብነቱ ነው። አየህ ስርዓቱ ነው። ከዛ በኋላ ደግሞ አንተ ትበላለህ፣ ትጠጣለህ፣ ትደሰታለህ፣ ትለብሳለህ፣ ታጌጣለህ። እሺ ጎረቤትህስ? በዙሪያ ያለውስ ደስታ ሙሉ ደስታ ይሆናል? አሁን ልጆች አበባ የሆሽ ጭፈራ ይወጣሉ። አዲስ ልብስ የለበሰች አለች፣ የለበሰ አለ አበባ ይዞ የነተበ ልብስ ደግሞ የለበሰች አለች፣ የለበሰ አለ። ጫማ ቆንጅዬ ጫማ ብራንድ ጫማ ያደረገች አለ፣ ምንም ጫማ ያላደረገ አለ። እንዴት ነው ይሄ የሚመቻመቸው? ምንድን ነው
ድርጊቶቻችን በጠቅላላ የሚያሳዩት ግብዝነታችንን ነው። ግብዞች መሆናችንን ነው። ቢሆን አየ የሌላውን ጉድለት በመሙላት በዓል ማድረግ። በዓል ምንድን ነው? በራሱ ዲፋይን ብናደርገው በዓል የሚሆነው እኮ አየ በተወሰነ መልኩ ሙላት ሲኖር ነው አይደል? ወደ ቤተክርስቲያንና የነተበው ባለብራንዱም ወዛሙ የኔ ቢጤ አመዳሙ አረን ጎልማሳው ወጣቱ ጻኑ ዝግጁ ከሆነ ለሁሉም በቂ የሆነ ማዕድ አላት። ሁሉም ታቅፋለች። ነዳዩ እንኳን ከአቅሙ ለምን ነው የሚያገኝባት ደጅ ቤተክርስቲያን ናት አይደል? እንደው አሰራራችንን ትንሽ መልክ ያሳጣ ነው መጣን እንጂ በሙላት ቤተክርስቲያን በኑሮ ደረጃ በቁስ ረገድ ማለት ነው ከታች እስከ ላይ ያለውን እኩል አድርጋ መግባ እኩል አድርጋ አስተናግዳ ሁሉንም በእኩል ባርካ እግዚአብሔር ይፍታ ስትል እኮ ለአብታምና ለደሃ ለአንከፋፍላ አይደለም ማለት ቅዳሴ ለጸበል እኮ ሁሉ ታደላለች በአንድ ዋንጭ ማለት ይቅርና ስጋው ደግሞ ታቦታቱ ሲከብሩ ሲባርኩ አብታምና ደሃውን ከፍላ ነው እ ደሃው አብታሙ በስሌት ሰጠብ ያስብልም እንደው ተሽሎክሉኮ ወጥቶ ይመስላል እንጂ በስሌት እ ታቦታቱ ግን ዑደት ሲያረጉ ሲወጡ የሚባርኩት ሁሉ እኩል ነው። እንዳልከው ዓለም ላይ ስንመጣ በቃ ምንም ያለ ምንም ማሽሞንሙን ስላቅ ነገርኩኩ። እኔ ቤቴ ቁጭ ብዬ ቴሌቪዥን ከፍታለሁ የቁስ አይነት እኔ ቤት ውስጥ የሌለ ሶፋ ማስታወቂያ ሆኖ ይመጣል። ኢቭን ኢፍ ያንን ሶፋ እኮ የመግዛት አቅም የለኝም በገንዘቤ በገዛው ቴሌቪዥን ይሄ ሶፋ ቤቴ ድረስ ይመጣል። ምንድነው የሚለኝ? ካልገዛው የሚሰማኝ ጉድለት ነው። ካለኝ ደግሞ ሌላውን ጉዳይ እንግዲህ ይሄጄ እሱን እንደገዛ ማለት ነው። ይሄ ስላቅ አይደለም። ፍጹም ሶፋ የመግዛት አቅሙ አይደለም ሐሳቡ ምኑ የሌላት ባልቴት ጋር የሌለው ዳደጋ ጓለማውታ ጋር ሲሄድ ደግሞ የስላቅ አይሆንም ይሆናል። ስለዚህ ሚነግረና የጉድለታችንን ነው ግብዝነታችንን ነው። ሀብታሙ ይገበዝብሃል አንተ የበታችነት መንፈስ ይጠናወታል አትረካም ደስ አይልም። በዓለማዊ አስተሳሰብ ሆነ በዓለማዊ ተግባር ሆነ የትኛውንም በዓል አክብረው ደስታው ጎዶሎ ነው። ቂቤ አይደለም በኪሎ በሲኒ መግዛት ማትችል ባልቴት ስለ ቂቤ እንዴት ታውራት ይችላል? በዓል ያለ ቂቤ በዓል ያለ ዶሮ በዓል ያለ በግ እንዴት ግን አይሆንም? ይሆናል። በዓሉ ማን ነው? አየህ ብናውቅ እኮ እነዋ በ
በግ ለእግዚአብሔር ዘያት ተሐጢያት አለ ማን አለ ቅዱስ ዮሐንስ መጥምቀ መለኮት ቢሆን ቅዱስ ዮሐንስ ብለን ያከበረን እንደመሆኑ መጠን ወይም እንደምናከብር ቅዱስ ዮሐንስ ወደ ተቆመው የተሳብን ይሄድን ብናከብር ደስታ ከመጣት ነፃ እንሆናለን እንዳልኩት ቅዱስ ዮሐንስ ወደ ማና መለከተው ወደ ክርስቶስ ምን ብሎ ነው አበግው ለእግዚአብሔር ዘያት ተጣጣ ያለም ነው የዓለምን ኃጢአት የሚያስተሰር የእግዚአብሔር በግ ብሎ ወደ ክርስቶስ አመለከተ ክርስቶስ ደግሞ ስጋውን ቆርሶ ደሙን አፍሶ ስጋዬን ይበላ ደሜን ይጠጣ የዘላለም ህይወት አለው እኔ በሱ እሱ በኔ ይኖራል አለ ስለዚህ በዓለን ስናከብር ስጋው ደሙን በመቀበል ትኩረት ለሱ ትኩረት ዋናው ጉዳይ እሱ እንደሆነ ያሰብን ለዛ ጓጉተን ለዛ ተሻምተን ብናከብር ከዓለም ከመትሰጠን ደስታ ባልጠበቅን ነበር ደስ ብሎን በእኩል ካገኘነው ከእግዚአብሔር ልጅ ከክርስቶስ ቅዱስ ሥጋው ክቡር ደም ጸጋ ተቋዳሽ ሆነን ህይወትን እየኖርን ደስ ብሎን ዋሳለፍን ነበር ነገር ግን እኛ ትኩረታችን ለቅቤው ለዶሮ ለበጉ እና ለሌሎች ቁሳቁሶች ጊዜያዊ ለሆኑ ቢወድቁ ለሚሰበሩ ቢበሉ ቢጠጡ ለሚያልቁ ነገ ለማናገኛቸው እናልባት ደግሞ ነገ ድጋሚ ወጪ ለሚጠይቁ ነገሮች ትኩረት ስለምንሰጥ ጉድለቱ ይሰማናል ቅር እንሰኛለን ምናልባትም ደግሞ ብዙ በመብላትና በመጠጣት ህመምን እናተርፋለን በቁምጣን ስንሰቃይ በስካር ስንነፍዝ እንውላለን እናመሻለን እንደዛ ይሆንና ደስታ ይርቀናል ማለት ነው እናገኝበታለን ደስታ እናገኝበታለን ያለው ደስታ ለማጣት ምክንያት ሆኖ ያርፈዋል ማለት ነው።